ሰባተኛው የቶኪዮ ለአፍሪካ ልማት ቲካድ ጉባኤ በጃፓን ዮካሃማ ከተማ መካሄድ ጀመረ በጉባኤው ጠቅላይ ሚኒስትር አብይ አህመድ የጃፓን ጠቅላይ ሚኒስትር ሽንጇዋ አቤ የተመድ ዋና ጸሐፊ አንቶኒዮ ጎተሬዝ የአፍሪካ ህብረት ሊቀመንበር አብዱልፈታህ አልሲሲ እና የጃፓን ባለሀብቶች ታደመዋል የጃፓን ባለሀብቶች በአፍሪካ ባለፉት ሶስት ዓመታት ከ20 ቢሊዮን ዶላር በላይ ኢንቨስት ማድረጋቸውም ተነግረዋል ሀሪማ ሰፋ ተጨማሪ አላት ዘንድሮ ለሰባተኛ ጊዜ የሚካሄደው የቶኪዮ ለአፍሪካ ልማት ወይም ቲካድ ጉባኤ በጃፓን ዮኮዋማ ከተማ እየተካሄደ ይገኛል ጉባኤው 4500 የአፍሪካ የጃፓን መሪዎች እንዲሁም የጃፓን ባለሀብቶችና ና የንግድ ሰዎችን አሳትፏል ጉባኤው አፍሪካ ከድህነት ለመላቀቅ ና አፍሪካውያንን ከችግር ለማውጣት የሚካሄደውን እንቅስቃሴ ይደግፋል በአፍሪካ ልማት ዙሪያ ትኩረት አድርጎም ይመክራል ጠቅላይ ሚኒስትር አብይ አህመድ የጃፓን ጠቅላይ ሚኒስትር ሽንዞ የተመድ ዋና ጸሀፊ ኃላፊ አንቶኒዮ ጉተሬዝ የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ ማማት የአፍሪካ ህብረት ሊቀመንበር አብዱልፈታ አልሲሲ ከታደሙት መካከል ይገኙበታል እየተካሄደ ባለው ሰባተኛው የቶኪዮ ለአፍሪካ ልማት ወይም ቲካድ ጉባኤ የጃፓን ጠቅላይ ሚኒስትር ሽንዞ አቤ ባደረጉት ንግግር ባለፉት አመታት የጃፓን የግሉ ዘርፍ ባለሀብቶች በአፍሪካ ኢኮኖሚ ውስጥ 26 ቢሊዮን ዶላር የሚደርስ መዋለናያቸውን አፍስሰዋል ብለዋል የጃፓን ባለሀብቶ ሀገሪቱ በአፍሪካ ሁለንተና የተሳትፎ ያደረጉ መሆናቸውን የገለጹት ጠቅላይ ሚኒስትሩ ባለሀብቶቹ በባለፉት 3 አመታት ብቻ እንኳን ወደ 20 ቢሊዮን የአሜሪካን ዶላር ኢንቨስት እንዳደረጉ ገልጸዋል። ጠቅላይ ሚኒስትሩ አክለውም በኢትዮጵያ ና ኤርትራ በሱዳን እንዲሁም በደቡብ ሱዳን እየታየውን ሰላም የሚደነቅ ነው ብለውታል የወቅቱ የአፍሪካ ህብረት ሊቀመንበር የግብጽ ፕሬዚዳንት አብዱል ፈታ አልሲሲ በበኩላቸው የዘንድሮ የቴካድ መሪ ቃል አፍሪካ በቴክኖሎጂ ና በሰው ሀይል በኩል ያሉ ባትን ክፍተቶች የለየ በመሆኑ ለቀጣይ ስራ መልካም አጋጣሚ የፈጠረ ነው ብለውታል ጃፓን በአፍሪካ 3 ሚሊዮን የሚደርሱ ህጻናትን መደበኛ ትምህርት እንዲያገኙ ማስቻ ና ይህም የጃፓን መንግስት በአክሩ ላይ የልማት ውጤት እንዲመጣ ያሳየውን ተነሳሽነት ነው ብለዋል ጃፓንን ጨምሮ ዓለም አቀፍ የፋይናንስና ቴክኖሎጂ ኩባንያዎች በአፍሪካ በስፋት ሊሰማሩ ይገባልም ብለዋል የተባበሩት መንግስት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በበኩላቸው በአፍሪካ ሀገራት የተፈረመው ነጻ የንግድ ቀጠና ስምምነት የንግድ ኢንቨስትመንትን ለማሳለጥ ያግዛል ባይ ናቸው ጃፓን በአፍሪካ ላይ እያደረገች ያለውን ፍላጎት ለማሳደግ ትልቅ ሚና ይኖረዋል ብለዋል አንቶኒዮ ኩተሬዝ ኮንፈረንሱ በቀጣይ ቀናት ቆይተው የውጭ ጉዳይ ሚኒስትሮች የተወያዩበትን የዮኮሃማ 2019 ስምምነት መሪዎችም ተወያይተው ያጸድቁታል ተብሎ ይጠበቃል ጉባኤው በህዝብ አስተዳደር በኢኖቬሽን ና የቴክኖሎጂ ውጤቶችን በአፍሪካ ልማት ላይ ሚና እንዲኖራቸው በማድረግ ላይ ትኩረት አድርጎ ይወያያል በጃፓን የንግድ ግንኙነት መሆን ባለበት ሁኔታም ይመክራል ተብሏል ከጉባኤው መከፈት ከአንድ ቀን በፊት ቀድሞ በሚኒስትሮች ደረጃ የሚመክረው የቲካድ ጉባኤ ተካሂዷል ኢትዮጵያንም ወክለው የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸው ተሳታፊ ሆነዋል